የሁለቱ የሀገራችን ቱጃር ቢሊዮነሮች የሀብት ንጽጽር። ብዙዎቹ የሀገራችን ቱጃር ባለሀብቶች አሁን ከደረሱበት አስገራሚ የሀብት ማማ ጀርባ ብዙ ውጣ ወረዶችንና እንግልቶችን አሳልፈዋል። ምንም አይነት ስራን ሳይመርጡ በራሳቸው ችሎታና ጥንካሬ በመስራታቸው በሀገራችን ጎልተው የወጡ ሲሆን ግዙፍና ትልልቅ ፋብሪካዎችን እያንቀሳቀሱ የሚገኙ ቢሊዮነሮችም አሉ። ከነዛሙስ በሀገራችን በብዙሃን ዘንድ ስማቸው በተደጋጋሚ የሚጠራው ቢሊዮነር አቶ ወርቁ አይተናውና አቶ ሳሙኤል ታፈሰ ናቸው። ሰላም ወዲ ሁሉ ዲሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በእያላችሁበት ይድረስልን። በዛሬው ፕሮግራማችን ሀገራችን አለኝ የምትላቸው የሁለቱ ቱጃር ቢሊዮነሮች አቶ ወርቁ አይተናውና ሳሙኤል ታፈሰ የሀብት ንጽጽራቸውን ልናስቃኛችሁ ወደናል። የሀብት መጠናቸው ምን ያህል እንደሆነ ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ ያለ ስለሚገኘው የሀገራችን ዝነኛ ባለሀብት ሁለቱ ቱጃር ባለሀብቶች በባለቤትነት የሚያስተዳድሯቸው ግዙፍ ኩባንያዎች ምን እንደሆነ እንደ ፎርብስ ያሉ ከሌሎች ታማኝ ምንጮች ያገኘናቸውን መረጃ የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ቢሊዮነር አቶ ወርቁ አይተነው ከቅርብ ጊዜያት ወዲህ በሀገራችን ኢትዮጵያ ላይ ስማቸው በተደጋጋሚ ከሚነሱት ባለሀብቶች መካከል አንዱ ነው። አቶ ወርቁ አይተነው በምስራቅ ጎጃም ዞን በደብረ ወርቅ ከተማ ተወልደው ያደጉ ሲሆን እስከ 6ኛ ክፍል ብቻ ነው ትምህርት የተማሩት። ለ9 ዓመታት ያክል ደግሞ በቃሊቲ ማረሚያ ቤት እስረኛ ነበሩ። በዛኑ ቴሌሎች ታራሚዎችን ልብስ እያጠቡም ብር ይቀበሉም ነበር። ከዚያ ተነስተ አሁን ላይ ለዚህ ግዙፍ የሆነ ፕሮጀክትና ዋና ባለቤት ለመሆን ችሏል። የሀገራችን ሌላኛው ባለጸጋና ቱጃር ቢሊዮነር ደግሞ ሳሙኤል ታፈሰ አንዱ ነው። ትውልዱና እድገቱ እዚሁ በመዲናችን አዲስ አበባ ውስጥ ጨርቆስ በሚታወቀው ሰፈር ውስጥ ነው። ሳሙኤል በጣም ጎበዝና የደረጃ ተማሪ ከመሆኑ ባሻገር 6ኛ ክፍል ተማሪ ሆኖ 8ኞችን የማት ትምህርት ለማስረዳት ይጥራ ነበር። ምጡቅ ተማሪ ነው። ችግሩን እንደ ችግር ቆጥሮ አርፎ የማይቀመጠው ሳሙኤል ጥሩ ነጥብ በማምጣት በ1980ዎቹ መገባደጃ ላይ አዲስ አበባ ዩኒቨርሲቲ በመግባት የምህንድስና ትምህርቱን ተምሯል። ሳሙኤል ታፈሰ በፊት በመንግስት በኩል እየተጠራ የሚሰራውን ስራ ችላ በማለት የራሱን ንግድ ፍቃድ በማውጣት አነስተኛ የንግድ ቤቶችን ቀለም በመቀባትና ጣራ በማስተካከል ጀመረ። በርካታ የአዲስ አበባ ህንፃዎችን ጣራ በመጠገን ነበር መስራት የጀመረው። በስራው የኮሩና የተደመሙ ሰዎች ሳሚ ጣራ በማለት ነበር መጥራት የጀመሩት። በጣም የሚገርመው የከፍተኛ ትምህርቱን ሲማር የተለያዩ ተቋራጭ ስራዎችን ይሰራ ነበር። ማለትም የኮንስትራክሽን ዘርፎችን፣ የጣሪያ ስራ፣ ቀለም መቀባት ሁሉም ያለመታከት ይሰራም ነበር። ነገር ግን ከ3ኛ አመት በኋላ የከፍተኛ ትምህርቱን መቀጠል አልቻለም። ምክንያቱም ስራው በጣም ጊዜ ይጠይቅ ስለነበረ ነው። በነገራችን ላይ የምህንድስና ትምህርት እንደምናውቀው 5 አመት ሲሆን ሳሙኤል ግን 3 አመታትን ብቻ ስለተማረ በወቅቱ ድግሪውን ማግኘት አልቻለም ነበር። በደብረ ማርቆስ ከተማ ውስጥ በአቶ ወርቁ አይተነው የተቋቋመው የWA ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ባለቤትና ፕሬዝዳንት አቶ ወርቁ አይተነው 2014 ዓመተ ምህረት ላይ ግንቦት 30 ተመርቆ ወደ ስራ የገባው 500 የሚሆኑ አርሶ አደር ገበሬዎችን በማደራጀት ለፋብሪካ ምርታቸውን እንዲያቀርቡም አድርጓል። የአከባቢውን ማህበረሰብ እየጠቀሙም ይገኛሉ። የፈሳሽ ሳሙና፣ የእንስሳት መኖ ማቀናበሪያ፣ የፓልም ዘይትን ያመርታል። በ5 ቢሊዮን ብር የተገነባው ይህ ፋብሪካ 60% የሀገራችን የዘይት ፍላጎት የሚሸፍን ሲሆን 40% የሚሆነውን ደግሞ ወደ ውጪ የሚልክም ይሆናል። ዶክተር ሳሙኤል ታፈሰ ሰንሻይን ኮንስትራክሽን ባለቤትና መስራች ሲሆኑ በሀገራችን ኢትዮጵያ አሉ ከሚባሉ የኮንስትራክሽን ኢንዱስትሪዎች አንዱ ነው። ድርጅቱ በሀገራችን ውስጥ በተለያዩ ቦታዎች ትምህርት ቤቶችን እና መንገድ ስራዎችን በመስራት በስፋት ይታወቃል። በድርጅቱ ባለቤት ተነሳሽነትም የተለያዩ የእርዳታ አስተዋጽኦችን እያደረገም የሚገኝ ነው። በውስጡም ወደ 4 የሚደርሱ ኢንቨስትመንቶችን ያቀፈ ነው። በዚህ ሁሉ ኢንቨስትመንት ድርጅቶች ለብዙ ወጣቶች የስራ እድል መፍጠር ችሏል። አቶ ወርቁ አይተነው በመስራ ጎጃም በደብረ ወርቅ 200 የሚሆኑ ወጣቶችን በ20 ቡድን በማደራጀት የራሳቸውን ስራዎች እንዲሰሩ አመቻችቷል። 2012 ዓመተ ምህረት ላይ የኮሮና ቫይረስ ወረርሽኝን ለመክታት የሚደረገውን ጥረት 80 ሚሊዮን ብር ገደማ ግምት ያላቸውና መንግስትን ለማገዝ 5 የተለያየ መጠን ያላቸውን አፓርትመንት ህንጻዎችን፣ 2 V8 መኪናዎችንና 2 ሃይሩፍ ሚኒባስ መኪናዎችን በሽታው በቁጥጥር ስር እስከሚውል ድረስ አገልግሎት እንዲሰጡም አድርጓል።
አፓርትመንት ህንጻዎቹ 1 ባለ 3 1 ባለ 4 1 ባለ 5 1 ባለ 6 እና 1 ባለ 7 ፎቅ ህንጻዎች ናቸው። በተለያዩ ኢንቨስትመንት መስኮችና የበጎ አድራጎቶች ስራዎች ላይ የተሰማራው ኢሰንሻይን ኢንቨስትመንት ግሩፕ ፕሬዝዳንት አቶ ሳሙኤል ታፈሰ ከሊንከን ዩኒቨርሲቲ የክብር ዶክትሬት ተሰጥቶታል። ይህንን የክብር ዶክትሬት የሰጣቸው በአሜሪካ 100ኛ አመቱን ያከበረው በመዲናችን አዲስ አበባ ቅርንጫፍ የከፈተው የዌስተርን ዩኒቨርሲቲ ኮሌጅ የ2020 ኮሌጅ ተማሪዎችን የመረቃ ፕሮግራም ላይ ነበር። አቶ ሳሙኤል ከበጎ አድራጎት ስራዎቻቸው ባሻገር በኮንስትራክሽኑ ዘርፍ ወደ 16 የሚሆኑ የመንገድ ስራ ፕሮጀክቶችን ሰርተዋል። በአዲስ አበባ የማሪዮት ኤክስኪዩቲቭ አፓርትመንት ግንባታን በፊኒሺንግ ስራ የጀመሩ ሲሆን የቦሌ መድኃኒዓለም አካባቢ ሁለተኛውን የማሪዮት ሆቴል በመገንባት ላይ ናቸው። በተመሳሳይ በአዋሳ ከሂልተን ዓለም አቀፍ ጋር በመሆን የአዋሳ ሂልተን ሪዞርት ግንባታ አካሂደዋል። አዲስ አበባ ከተማ ራሱን ማስተዳደር የሚችል ዘመናዊ የሆነ አረጋውያን መንደር በመገንባት 250 ክርስቲያንና 250 እስልምና እምነት ተከታዮች የሆኑ በአጠቃላይ 500 ለሚሆኑ አረጋውያን መጠለያ በ65 ሚሊዮን ብር ወጪ በመመደብ ግንባታው እንዲሰራ አድርገዋል። የራሱ የሆነ የመጀመሪያው የግል ሄሊኮፕተር ያለው ወርቋይተነው ባንድ ወቅት በሀገራችን ኢትዮጵያ በተከሰተው ያንበጣ መንጋ ብዙ ሰብል ላይ ጉዳት እንዳይደርስ ለመከላከል ሰጥቶም ነበር። ቤት ለሌላቸው ነዋሪዎች ቤት በመስራት አስረክቧል። በኪነ ጥበብ ዓለም ውስጥ ደግሞ ስራዎቻቸውን በጥሩ ሁኔታ እንዲሰሩ ድጋፍና ማበረታቻም አድርጓል። ቢሊየነር ሳሙኤል ታፈሰ ትልልቅ ኩባንያዎች ሁሉም ኮንስትራክሽን ላይ ብቻ ትኩረት ያደረገ አይደለም። ሰንሻይን ኢንቨስትመንት ግሩፕ በውስጡ 4 ድርጅቶች አሉት። ኢንቨስትመንቱ የመጀመሪያው ኩባንያ ሰንሻይን ኮንስትራክሽን ሲሆን ስለ ኮንስትራክሽኑ ከጅማሬው አሁን እስካለበት በሰፊው አይተናል። በሁለተኛ ደረጃ ያለው ደግሞ ሰንሻይን ቢዝነስ PLC ሲሆን በዚህ ድርጅት የሚሰሩ ስራዎችም ደግሞ የአገልግሎት ዘርፍ ላይ ያተኮሩ ሲሆኑ ሆቴልና ሪዞርቶችንም ያጠቃልላል። የተሰሩትን ስራዎች ለማየት ያክል ደግሞ ሰንሻይን ኢንቨስትመንት ግሩፕ በመዲና በአዲስ አበባ የሰራው በአፍሪካ ብቸኛውን የማሪዮት ኤክስኪዩቲቭ አፓርትመንት ሆቴል ሲሆን አቶ ሳሙኤል በሆቴሉ ላይም የባለቤትነት ድርሻ አለው። ኩባንያው ከአዲስ አበባ 270 ኪሎ ሜትር ርቀት ላይ በሚገኘው በውቢቷና ነፋሻማው አዋሳ ሂልተን ሆቴል በመገንባት ላይም ይገኛል። በተጨማሪም ዩኒቨርሲቲዎችን፣ ህንጻዎችንና አፓርታማዎችን፣ የንግድ ቤቶችን የሚያከናውንም ካምፓኒ ነው። በሶስተኛ ደረጃ ላይ ያለው ደግሞ ሰንሻይን ሲስተርስ PLC የሚባል ሲሆን በውስጡም ሁለት ነገሮችን የያዘ ነው። አንደኛው የውበት ሳሎን እና ሳፓ ሲሆን በአዲስ አበባ ካሉ የውበት ሳሎኖች የመጀመሪያ ቦታን የያዘ ነው። ሁለተኛው ደግሞ የሰንሻይን ሲስተርስ PLC ስር ያለው የሰንሻይን ልብስ ማጠቢያ ሲሆን ማጠቢያውም ከ20 ዓመት በላይ በጥሩ አገልግሎት የሚታወቅ ነው። በአሁኑ ሰዓት ከተማው 19 ቅርንጫፎች አሉት። ለማሪዮት አስፈጻሚ አፓርታማዎች አዲስ አበባ ላለው ለተባበሩት መንግስት ኢኮኖሚና ልማት ድርጅትና ለአፍሪካ ህብረት የልብስ ማጠቢያ አገልግሎትን ይሰጣል። የልብስ ማጠቢያው ደህንነቱ የተጠበቀ አካባቢ ሊጎዳ የማይችሉ የጽዳት ምርቶችንና አሉ የተባሉ ጥራት ያላቸውን ኬሚካሎችን ይጠቀማል። በአራተኛ ደረጃ የተቀመጠውና የመጨረሻው ድርጅት ደግሞ ሰንሻይን ፊላንትሮፒና ፋውንዴሽን ሲሆን የተቋቋመው በ2010 ዓ.ም ነው። ፋውንዴሽኑም አገልግሎቱ ወላጆችን በኤችአይቪ ሲያጡ ህጻናትን ትምህርታቸውን እንዲማሩና የተለያዩ ድጋፎችን እንዲያገኙበት የተመሰረተ ነው። ከዛም በተጨማሪ ፋውንዴሽኑ የሀገር ሽማግሌዎችንና የጎዳና ተዳዳሪዎችንም ይደግፋል። ሳሙኤል በህይወቴ ተቸግሬ ያለፍኩትን ነገር ሰው ተቸግሮ ማለፍ የለበትም በማለት ትምህርት ቤት ከፍቷል። የከፈተባቸውም ሀገሮች ነቀምት፣ አክሱም፣ እንዲሁም አገና ጉራጌ ውስጥ እንዲሁም ደብረ ብርሃን በተመሳሳይ መልኩ ለማድረግ ግስጋሴ ላይ እንደሆነ ነው የገለጹት። የተማሪዎቹ ቁጥር ወደ 1200 የሚሆኑ ተማሪዎች ያሉት ሲሆን ለነዚህም ትምህርት ቤቶች ለ10 ዓመታት በየወሩ $850 በማውጣት የአስተማሪዎችን ክፍያቸውን በመሸፈንና እንዲሁም ለተማሪዎቹ የኪስ ገንዘብ በወር 200 ብር በተጨማሪም በአመት ሁለት ጊዜ ዩኒፎርም በማበርከት መማር እየፈለጉ እድሉን ላላገኙ የችግረኛ ልጆች የታሰበ ፕሮጀክት ከመሆኑም አልፎ ዶክተር ሳሙኤል እንዳሉት ያኔ በትምህርቴ ያየሁትን ስቃይ በልጅነቴ እንደምበቀለው እርግጠኛ ነበርኩ። እናም አሁን ጊዜው ደርሶ ተበቀልኩት። ገና በደስታ እበቀለዋለሁ ነው ያሉት። ቢሊየነር አቶ ወርቁ አይተነው የWA ኢንቨስትመንት ግሩፕ ፕሬዝዳንት የሆነው ደብረ ማርቆስ በሚገኘው ግዙፍ የዘይት ማምረቻ ባለቤት ናቸው። የተለያዩ ግሩፕ ያላቸው ሲሆን እያንዳንዳቸውም እንደሚከተሉት እናቀርባለን። ወርቁ ሜካናይዝድ እርሻ ኃላፊነቱ የተወሰነ የግል ማህበር ሲሆን በአሁኑ ወቅት አኩሪ አተር ምርት ተሰብስቦ ለWA ዘይት ፋብሪካ እያቀረበ ሲሆን የተመረተውም የሩዝ ምርት ለገበያ ቀርቧል። ወርቁ አስመጪና ላኪ ትሬዲንግ ኃላፊነቱ የተወሰደ ማህበር ፓልም ዘይትን በማስመጣት ሀገር ውስጥ ያለውን ገበያ የማረጋጋት ስራም አከናውኗል። የቅባት እህሎችን፣ ጥራጥሬዎችን ወደ ውጭ ይልካል።
ወርቁ ሪል ስቴት 3.5 ቢሊዮን ብር መዋለ ንዋይ አውጥቶበታል። በአዲስ አበባ ቦሌ ልደታ ገርጂ ወሎ ሰፈር ወዘተና በአማራ ክልል ደብረ ማርቆስ በደብረ ወርቅ ወዘተ 49 የንግድና የአፓርታማ ህንጻዎችን ባለቤት ሲሆን የተለያዩ አገልግሎት በመስጠት ላይም ይገኛሉ። ጎልድ ስታር አቪሽን በ40 ሚሊዮን የአሜሪካን ዶላር የተመሰረተ ሲሆን ዋና አላማውና ራዩ የአቪሽን ኢንዱስትሪውን ሄሊኮፕተሩን በማከራየት ለሀገር ውስጥም ሆነ ለውጪ የንግድ ማህበረሰብ አገልግሎት መስጠት ነው። ወርቁ ፔትሮሊየም ኩባንያ በአሁኑ ወቅት 2 የነዳጅ ማጣሪያና 2 የነዳጅ ማደያዎችን በአማራ ክልል በምስራቅ ጎጃም ዞን ደጀን እና በቢችና ከተማ ተገንብተው አገልግሎት እየሰጡ ይገኛሉ። WA የማድንና ምርት ኩባንያ የተመሰረተባቸው የሥራ ዘርፎች ለግንባታ ተዛማጅ አገልግሎት የሚሆኑ የምነበረድ፣ የግራናይት፣ የድንጋይ ከሰል፣ የወርቅ፣ የከበሩ ማዕድናትን የመሳሰሉትን በማምረት ለሀገር ውስጥና ለውጭ ገበያ ለማቅረብ አላማ አድርገውም ነው። ወርቁ ትራንስፖርት አላማው ደረቅና ፈሳሽ የጭነት ከጅቡቲ እስከ ደረቅ ወደብና ወደ ተለያዩ የሀገራቶች ክፍሎች ለማጓጓዝ ነው። በአሁኑ ወቅት 5 የደረቅ ጭነት ማጓጓዣ፣ 5 የፈሳሽ ጭነት ማጓጓዣ ተሽከርካሪዎች አሉ። የውሃ ማጣሪያና ማሸጊያ ፋብሪካ ከፍተኛ መዋለ ንዋይ በማውጣት WA ኢንቨስትመንት ግሩፑ ከፍተኛ ባለድርሻ ነው። ኩባንያው በአሁኑ ወቅት ከ100 በላይ ለሆኑ የአካባቢ ነዋሪዎች የስራ ዕድል ፈጥሯል። ሳላ ጎጃ የምግብ ዘይት ፋብሪካ የተመሰረተበት ዓላማው ጤናማና የተመጣጠነ ንጥረ ነገር ዘይት ያለው የምግብ ዘይት ለኢትዮጵያ ለማቅረብ ነው። በዘንድሮ ዓመትም ይህ ታዋቂ ባለሀብት ጎልድ ስታር አቪሽን የተሰኘ የአየር ትራንስፖርት ኩባንያ ሊያቋቁም እንደሆነ ሰምተናል። ቤል 407 የተሰኘ ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯንም ወደ ኮሜርሻል አቪሽን እንዳስገቧት ታውቋል። ጎልድ ስታር አቪሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፍቃድ ኤር ኦፕሬተር ሰርቲፊኬት ከኢትዮጵያ ሲቪል አቪሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተናግረዋል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለው ኢትዮ የንግድ ኢንቨስትመንት መድረክ ዘግቧል። በነገራችን ላይ እንደ ታዋቂው የአሜሪካ ፎርብስ መጽሔት ዘገባ ከሆነ አቶ ሳሙኤል ታፈሰ አመታዊ የገቢው መጠን 100 ሚሊዮን ዶላር ወይም በእኛ ሀገር ገንዘብ ከ5 ቢሊዮን ብር በላይ ሲሆን እንዲሁም እስከ 6500 የሚጠጉ ሰራተኞች ያሉት ትልቅ ባለቤት ድርጅት ነው። እነዚህ ሁለቱ የሀገራችን ቱጃር ቢሊዮነሮች የተቸገሩና ጧሪ ቀባሪ ላጡ ሰዎች ወይንም ደግሞ ወዳጅ ዘመድና ደጋፊ የሌላቸው ሰዎች የሚያግዙና የሚደግፉም ናቸው። በተለያዩ የሀገሪቱ ገጠራማ ክፍሎች ላይ የሚገኙ የዳስ ትምህርት ቤቶችን በአዲስ መልክም ያስገነቡ ናቸው። ሁለቱም ለተቸገሩ ሰዎች የሚያግዙ ቱጃሮች ናቸው። በቁጥር ገልጸን የማንጨርሰው እርዳታቸውና ድጋፋቸውን እያደረጉ የሚገኙም ናቸው። ውድ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚያው በቃን። በቀጣይ ለእናንተ የሚጠቅሙ የሚያዝናኑ እንዲሁም የተለያዩ መረጃዎችን ይዘን እንቀርባለን። ፕሮግራማችን ለወዳጅ ዘመዶ ሼር በማድረግ አጋርነቱን ያሳዩ። ቪዲዮን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫን እንዳይረሱ። ቤተሰቦቻችን ስለሆኑ እናመሰግናለን። ጤና ይስጥልን።